ኢትዮጵያ በርካታ የፍጆታና የተለያዩ የመገልገያ ቁሳቁሶችን ከውጭ ሀገራት አታስገባለች ከቅርብ ጊዜያት ወዲህ ግን በቴክኖሎጂ ኩረጃ ና ማላመድ ስራ ጥቂትም ቢሆን ተኪ ምርቶችን በሀገር ውስጥ የማምረት እንቅስቃሴ ተጀምሮ ይስተዋላል የተግባራት ቴክኒክ ኮሌጅ የእንጨት ስራ ሰልጣኙ ዘሬውን አየለ የጀመሩት ስራ ለዚህ ማሳያ ነው ይህን ስራ ከጀመርኩ ጀምሬ የተለያዩ ስራዎች እንሰራለሁ እስከ ጠቅላይ ሚኒስተር መሸለም ደርሻለሁ ቦታ ቆጣቢ የሆኑ ፈርኒቸሮች እንሰራ ነበረ ከዛ ደግሞ ራሳችንን በማሳደግ አሁን ላይ ከልጆች ጋር የተያዙ ነገሮችን እንሰራለን ከህጻናት ጋር ደግሞ ስሰራ ስታንዳርዶች አሉ በውጭ አለም ላይ የተለመዱ እኛ ሀገር ግን የማይተገበሩ እነዛን የማላመድ ስራ እንሰራለን የተሻለ የአእምሮም የአካልም እንቅስቃሴ እንዲኖራቸው አድርገን ልጆቹን በእኛ ሀገር ስታንዳርድ እነዚህን ስራዎች እንደ መጀመሪያ እኛንን እየሰራን ያለ ነው ማለት ነው ቴክኖሎጂ በማላመድ የሰሩት የህፃናት መጫወቻ ከውጭ ሀገር ከሚመጣው አንጻር ልዩነት እንዳለው ይናገራሉ የምንጠቀመው ማቴሪያል እንጨት ሆኖ ግን አገር ውስጥ የምናገኛቸውን ማቴሪያሎች ነው ለመጠቀም የምንሞክረው ለምን ከውጭም አንጻር ማለት ነው እንጨትን ስትወስደው በየትኛውን ማግባብ ሙቀትንም ቅዝቃዜንም የሚቋቋም ነገር ነው በፀሐይ ሰዓት ልጆቹን የትኛውንም የእንጨት ክፍል ቢነኩት እጆቻቸው ላይ ወይም ደግሞ ሌላ ነገራቸውን የመጉዳት ባህሪው ይቀንሳል ማለት ነው መጫወቻውን ያስተከሉ ትምህርት ቤቶች መምህራንም ለህጻናት የትምህርት አቀባበል አስተዋጽኦ እንዳለው ይገልጻሉ ብረቶቹ በሚጋጩ አሁን አንዳንድ ልጆች በጣም ይጫወታሉ በሚጫወቱ ሰዓት ግጭት ሲኖር እራሱ ልጆቹ ላይ የሆነ የከፋ ጉዳት ሊደርስ ይችላል አልፎ አልፎ ግን እነዚህ ገመዶች ስለሆኑ ገመዶች ብዙ ምንትን አይሉ አንደኛ ሲጀዋዥውም ለአመቺ ነገር ነው ለእንትን ግጭት ራሱ አይፈጥሩ ዛሬ በጣም ጎበዝ የሆነ ታማሪ ይጫወታል ስንላቸው በጣም የሚሰሩ ልጆች አሉ በሀገር ውስጥ በቴክኖሎጂ ኩረጃ ማላመድ ስራ የሚመረቱ ምርቶች ጠቀሜታቸው ዘርፈ ብዙ በመሆኑ ትኩረት ቢሰጣቸው የተሻለ እንደሚሆንም ተገልጿል